ኢትዮጵያ የቢጫ ወርቅ ስጦታ የተከበራችሁ የመርሃ ግብራችን ተከታታዮች እንደምን ሰነበታችሁ? በዛሬው መርሃ ግብራችን የሰው ልጆች ሁሉ አባት የሆነው አዳም መቼ እንደተፈጠረና ከተፈጠረ በኋላ እንዴት ባለ መልኩ ወደ ገነት እንደተወሰደ እንመለከታለን። አዳም በተፈጠረበት ጊዜ በመላእክት መካከል ድንጋጤ ተፈጥሮ ነበር። ምክንያቱም እግዚአብሔር ሰውን በአምሳሉ ለመፍጠር ባሰበ ጊዜ መላእክት እንዴት የእግዚአብሔርን አምሳል መመልከት እንችላለን በማለት ደንግጠውም ፈርተውም ነበር። የሰው ልጅም ምን አይነት ሊሆን እንደሚችል ለማየት እጅግ ጓግተው ነበርና አዳም ተፈጥሮ ሲያዩት መላእክት እንዴት አድርገው ተቀበሉት? ሳጥናኤልስ እውነት በየትኛው ጊዜ ነበር ቅናት በውስጡ የተጠነሰሰው? ዲያብሎስ በየትኛው ጊዜ ነበር አዳምን ለማጥፋት አዳምን ከገነት ለማስወጣት ያሲር የነበረው? ይህንን ሐሳብ በዝርዝር ካቀረበልን ከመጽሐፈ ቀሌምንጦስ መጽሐፍ ዛሬ በዚህ ጉዳይ ላይ ቆይታ ይኖረናል። መጽሐፈ ቀሌምንጦስ እንደሚታወቀው በቤተ ክርስቲያን ማለትም በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን 81 መጽሐፍት ውስጥ ተካቶ የሚገኝ መጽሐፍ ነው። እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በብቸኝነት 81 አህዱ መጽሐፍን ትቀበላለች። ነገር ግን ይህንን መጽሐፍ በሚንቆጥርበት ጊዜ 76 መጽሐፍቶችን ነው የምናገኘው። ምክንያቱም 5 መጽሐፍቶች አሉ እዚህ ጥራዝ ላይ ያልተካተቱ። እነዚህ 5 መጽሐፍቶች የሥርዓት መጽሐፍቶች ሲሆኑ በአባቶች እጅና በቤተ ክርስቲያን ውስጥ የሚገኙ ናቸው። በመሆኑም መጽሐፈ ቀሌምንጦስ ከነዚህ 5 የሥርዓት መጽሐፍቶች ውስጥ የሚካተት ነው። መጽሐፈ ቀሌምንጦስ የመጽሐፍ ቅዱስ አንዱ አካል ነው ማለት ነው። መጽሐፉም የተጻፈው ቀሌምንጦስ በተባለ በሐዋርያው ጴጥሮስ ደቀ መዝሙር ነው። ሐዋርያው ጴጥሮስ ከአምላኩ ከእግዚአብሔር በአይን ያየውንም የሰማውንም ለደቀ መዝሙሩ ቀሌምንጦስ ያስተማረውና ቀሌምንጦስም የጻፈው መጽሐፍ ነው። ከመርሃ ግብራችን ጋር አብራችሁ እንድትቆዩ እንጋብዛችኋለን። አርድእት ወደ ዓለም ዳርቻ ሁሉ ሊበተኑ የቻሉት ህዝቦችን ወደ እምነትና ዕውቀት ለመመለስና ዳግም ልደትን የምታሰጠውን ጥምቀት እንዲያጠምቋቸው ነው። ከዚህ በተነሳ ሐዋርያት ከእያንዳንዳቸው ጋር አብረው የሚሄዱትን ፈለጉ። በዚህ ጊዜ ስምዖን የተባለው ጴጥሮስ ከሱ ጋር ወሰደኝ፣ የሱ ተማሪ እንደሆነም አደረገኝ። እኔ በሱ ትምህርት እሱ በላከው አምላክ አምኛለሁና የሐዋርያት አለቃ መሆኑንም ተረድቻለሁና። ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል አንተ አለት ነህ፣ በዚህ አለት ላይ ቤተ ክርስቲያኔን እሰራታለሁ፣ የሲኦል በሮችም አያይሉባትም፣ የመንግስተ ሰማያትን ቁልፎች ላንተ እሰጣለሁ ያለውንም አስተዋስኩ። ከጥቂት ጊዜ በኋላ 2 ሌሎች ወንድሞችን አስከተለ፣ ተማሪዎቹ አደረጋቸው። እኔ ከሱ ጋራ 20 አመት ከኖርኩ በኋላ ወደ እናትና አባት ሀገሬ ወሰደኝ። እቺ ሀገር መጥሮጵያ ትባላለች። ጌታችን መድኃኒት ኢየሱስ ክርስቶስ በደብረ ዘይት በዚህ ወቅት ሐዋርያትና ሌሎች አማንያን በከባድ መከራ ላይ ነበሩ። መከራውን ያደረሱባቸው ከሃዲዎች አይሁድ ናቸው። ከሃዲዎቹ አይሁዶች ኢየሱስ ክርስቶስን ያመነ ሁሉ እያደኑ በመግደል ላይ ነበሩ። ከዚህ ጀምሮ ጴጥሮስ እኔን አስከትሎ ሄደና ወደ አንዲት ሀገር ደረሰ። ከዚሁ ከሄድንበት አገርም ለኔና ለጴጥሮስ ችግር ገጠመን። ችግሩ ከካዲዮቹ አይሁድ የመነጨ ነበር። ቅድስት ድንግል ማርያም ከይሁዳ ትውልድ የላትም እያሉ በመከራከር ችግር ፈጠሩብን። እንዲህ ማለታቸው የጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መምጣት ለመካድ ነው። እነዚህ ካዲዮች አይሁድ በመጀመሪያ የዓለምን አፈጣጠር እንዳያውቁ ሐዋርያት ኦሪትን እንዳያነቡ ይከለክሏቸው ዘንድ እንዲሁም በክርስቶስ ያመኑትን ያጠፋላቸው ዘንድ ለግሪክና ለሮም ሰዎች ብዙ ገንዘብ በመስጠት ላይ ነበሩ። ይህ በኔ ላይና በጴጥሮስ ላይ የደረሰውን መከራና ችግር ባየው ጊዜ ዓለም ከመጀመሪያው አንስቶ እንዴት እንደተፈጠረ ያስረዳኝ ዘንድ መምህሬን ጴጥሮስን ጠየቅኩት።
ቅዱስ ጴጥሮስ ከጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢርን ሁሉ አውቆ ነበርና እኔም የጽርአውያንን ጥበብና ያስተማራውን ምስጢር ገለጸልኝ። በኔ ላይ ቂምና በቀል አድሮብኝ ነበር። ምክንያቱም ስለ ቅድስት ድንግል ማርያምና ስለ አባታችን አዳም አፈጣጠር ሲጠይቁኝ ስለ ኦሪትና ስለ ነቢያት የማውቀው ነገር ስላልነበረኝ መልስ ለመስጠት አልቻልኩም ነበርና ተቸግሬ ነበር። ከሁሉ በበለጠ በማርያም ንግስትና ቅድስት ላይ ስድብን ያሰማሉ። ነገር ግን እኔ በማውቀው ክፋታቸውና የረከሰ ቃላቸው ለዚሁ ምንም ምክንያት አላገኙም። ይህንን ሁሉ ለመምህሬ ነገርኩት። እሱም በጣም አዘነ። መንፈሳዊ ቅንአትም አደረበት። እንዲህም አለኝ፣ ልጅ ሆይ የጠየከኝን ሁሉ ዝርዝር ያስረዳሃለሁ። ዓለም ከተፈጠረ ጀምሮ አንስቼ እገልጽልሃለሁ። የብርሃን ክርስቶስ እናት ስለሆነችውም ቅድስት ድንግል ማርያም እነግርሃለሁ። እሷ ያለ ጥርጥር ከያዕቆብ ልጅ ይሁዳ ናት። ሰይጣን ከሰማይ እንዴት እንደወደቀም እነግርሃለሁ። ልጄ ቀሌምንጦስ ሆይ ልብ ብለህ ተከተለኝ። ከሁሉም በፊት እግዚአብሔር ይቀድማል። መጀመሪያ የለውም፣ መጨረሻም የለውም። ልዕልናው ከሁሉ በላይ ነው። በህሊና ሊደርስበት አይቻልም። ላይና ታች የለውም፣ ውስጥና ውጭ የለውም። እሱ ከሁሉ የቀደመ ሆኖ ዘላለማዊ ነው። አይለይም፣ አይነገርምም። እሱ ከሁሉ በላይ ነውና በመለኮትነቱም ያለ ነው። ከፍጥረቱ ጋር ሆኖ ከሁሉ በላይ ነው። ከፍጥረቱ በታችም ይገኛል። ብርሃንን ፈጠረ፣ እሱም ብርሃን ነው። ጨለማ የማያገኘው ብርሃን ነው። በብርሃናት ውስጥ ይኖራል። አይኖች ሊመለከቱት አይችሉም። ከሁሉ አስቀድሞ ያለ ነው። ሁሉንም የፈጠረ እሱ ነው። ምስጋናው ከባህሪው ይወጣል። ሁሉን የፈጠረ የሚመሰገን እሱ ነው። የግርማው መጠን አይታወቅም። የኃያልነቱ ጽናት አይታወቅም። ሰማይንና ምድርን ፈጥሯል። ቀሌምንጦስ ልጅ ሆይ ልዑል እግዚአብሔር ከሁሉ አስቀድሞ መላእክትን በአስር ክፍል ከፍሎ ፈጠራቸው። በመልካም ዜማና ማህሌትም ያመሰግኑት ዘንድ አደረገ። የሚያመሰግኑትም በየማዕረጋቸው በመቆም ነው። ከመላእክት ሁሉ ትልቅ የሆነው ወደ እግዚአብሔር መንበር ይቀርባል። የሳጥናኤል ክፍል የሆነው ከሁላቸው መላእክት የሚቀድመው እነዚህ መላእክት ያለማቋረጥ ለእግዚአብሔር ምስጋና ያቀርቡ ነበር። የዕለታት መጀመሪያ በሆነው በዕለተ እሁድ የሰማዮች ሰማይና ምድርን እግዚአብሔር ፈጠረ። ከፍተኛውን ስፍራ የያዙት መላእክትም በዚህ ዕለት ተፈጠሩ። ይህም የሳጥናኤል ወገን ነው። መላእክት የመላእክት አለቆች፣ ኃያላን መናብርት፣ ስልጣናት፣ አጋእዝት የሚላላኩ ሱራፌልና ኪሩቤል፣ ጸዳል፣ ብርሃን፣ መዓልት፣ ሌሊት፣ ነፍሶች፣ ውሆች፣ እነዚህ ሁሉ በቅደም ተከተል ተፈጠሩ። እግዚአብሔር ይህንን ፈጽሞ በተቀደሰው ቃሉ በተቀደሰችዋ እሁድ አስተካከለ። እግዚአብሔር ይህን ሁሉ በፈጠረበት ዕለት መንፈስ ቅዱስ በውሃዎች ላይ ሰፍፎ ነበረ። በመጀመሪያው ዕለት እግዚአብሔር ፋሌክ የሚባለውን ሰማይ ፈጠረ። እሱም ዝቅተኛው ክፍል ነው። በዚሁም ሰማዮች ሁሉ ይህንን እንደሚመስሉ ያውቃሉ። ይህንን ፋሌክ የሚባለውም ሰው ያየዋል። ይህ ሰማይ ከከፍተኞች ሰማይ ተለይቶ ዝቅ ያለ ነው። ምክንያቱም ፋሌክ ከተባለው ሰማይ ከፍ ያለ ሌላ ሰማይ ያለ ሲሆን ከሱ የቀጠለም ሌላ ሰማይ አለ። ስሙ ድርቲቆን ይባላል። ከዚሁ ሰማይ በላይ ነደ እሳት አለ። ከእሳቱ በላይ ደግሞ ሰማይ አለ። ሰማዮች ሁሉ በብርሃን የተሞሉ ናቸው። ይህንን ብርሃን የሰው አይን ሊያየውና ሊመለከተው በምንም አይነት አይችልም። እግዚአብሔር ሰኞ ዕለት በምድር ላይ ባሉ ውሆች መካከል በሰማይ በላይ ውሆች መካከል ልዩነትን ፈጠረ። እሱ በእርሱ እንደ ተጫጫነ ደመናም ሆነ። የቀሩት ውሆች በነፋሶች መካከል ይኖራሉ። ወዲያና ወዲህ በማለት ለመንቀሳቀስ አይችሉም። በሶስተኛው ቀን እግዚአብሔር ከሰማይ በታች የነበሩትን ውሆች እሱም ፋሌክ የተባለውን ወደ አንድ ቦታ እንዲሰበሰቡ አዘዛቸው። የብስም ይታይ ዘንድ አዘዘ። በአራተኛው ዕለት እግዚአብሔር ፀሐይና ከዋክብትን ፈጠረ። ፀሐዩ ምድርን ያልብስ መሬትንም ያጽና ብሎ አዘዘ። በአምስተኛው ቀን ውሆች የአሳዎችን አይነት ያወጡ ዘንድ እግዚአብሔር ውሆችን አዘዛቸው። ውሆችም የተለያየ መልክ ያላቸውን አሶች አወጡ። ከነፋስ በላይ የሚበሩትንም ፈጠረ። አስደናቂ መልክ ያላቸውንም ትላልቅ ነብሮች ፈጠረ።
እግዚአብሔር በስድስተኛው ቀን ከምድር አራዊትን ሁሉና እንስሳትን እንዲሁም ትሎችን ፈጠረ። እንዲሁም አባታችን አዳምን በዚች ዕለት ከአፈር ፈጠረው። ሔዋንም ከጎኑ አጥንት ፈጠራት። በሰባተኛው ቀን እግዚአብሔር ሥራውን ፈጽሞ አረፈ። ሰባተኛይቱ ቀን ሰንበት ብሎ ሰየማት። አዳምን በእለተ አርብ በሶስት ሰዓት ነው የፈጠረው። ከላይ እንደተገለጸው በስድስተኛው ቀን አዳም ተፈጠረ። በዚች ዕለት ትዕቢትና ቅንዓት በሰይጣን ላይ አደረ። እግዚአብሔር አባታችን አዳምን ከመፍጠሩ አስቀድሞ ሰይጣንን ወደ ምድር አወረደው። በዚህ ጊዜ የሰማያት ኃይሎች በሙሉ ለተወሰነ ጊዜ ጸጣሉ። እግዚአብሔር አብ ለወልድና ለመንፈስ ቅዱስ ባርአያችንና በሐምሳላችን ሰውን እንፍጠር አላቸው። መላእክት ይህን ከልዑል እግዚአብሔር በሰሙ ጊዜ ከላያቸው ላይ ከባድ ፍርሃትና ድንጋጤ ያደረባቸው። በየራሳቸውም ይህ ትልቅ አስደናቂ ተአምር የምንሰማው ምንድር ነው? የፈጣሪያችን የአምላካችን አርአያና አምሳልንስ ማየት እንዴት ይቻለናል? ተባባሉ። ከዚህ ጊዜ ጀምሮ የእግዚአብሔር ቀኝ በምድር ሁሉ ተዘረጋች። ዓለም በመላ በእግዚአብሔር መዳፍ ላይ ሆና ለመላእክት ታየቻቸው። እግዚአብሔር ከምድር ትንሽ አፈርን ከመላ ምድር ውሆችም ጥቂት ጠብታን ከነፋሶችም ጥቂት ነፋስን ከዋዕየ እሳትም ጥቂቷን አጠራቅሞ በመዳፉ ሰበሰባቸው ያዛቸው። እግዚአብሔር አባታችን አዳምን ከነዚያ አራቱ ደካሞች ፈጠረው። አራቱ ኃይል የሌላቸው ናቸው። ይህንን ያደረገው ፍጥረት እንዲታዘዝለት ነው። መሬት ሰው ሁሉ እንዲታዘዝለት፣ ውሃ በውሃ ውስጥ የሚንቀሳቀሱ ሁሉ እንዲታዘዙለት፣ ነፋስ የሚነፍሰው ሁሉ ለማሽተት ይችል ዘንድ፣ እሳት በዋዕይ እንዲጠነክርና የሚረዳውን ኃይል እንዲያገኝ ነው። ስለዚህ እግዚአብሔር ልዑል አባታችን አዳም በተቀደሰች እጁ በአርአያውና በምሳሌው አድርጎ ፈጠረው። ይህን ያደረገበት ምክንያት አዳም ጥበብን፣ ነቢብን፣ እውቀትን ሁሉ እንዲቀበል ነው። በአዳም ላይ ታላቅ ምስጋና ባዩ ጊዜ መላእክት ከግርማው ብዛት የተነሳ ፈሩ። የመለኮት ብርሃን በአዳም ፊት ይበራ ዘንድ የአዳም ፊት ብርሃን ከፀሐይ ይበልጥ ነበረ። ስጋውም እንደ ንጋት ኮከብ ይበራ ነበር። የአዳም አፈጣጠር ከተፈጸመ በኋላ አዳም በምድር ላይ ቆመ። እግሩንም ወደ ጎልጎታ ቀና፣ ቀኝ እጁንም ጌታችን ወደ ተሰቀለበት ጎልጎታ ዘረጋ። ከዚህ ጊዜ ጀምሮ እግዚአብሔር አባታችን አዳምን የምስጋና አክሊል ልብስ መንግስትን የግርማ ከፍተኛነትን አለበሰው። በራሱ ላይም የመንግስትን አክሊል አቀዳጀው። በዚህ ጊዜ ንጉስነትንና ነብይነትን ሰጠው። በክብር መንበር ላይ ማስቀመጠው። አራዊትና እንስሳት፣ ወፎች፣ እግዚአብሔር የፈጠረው ሁሉ ወደ አዳም ተሰበሰቡ። ከፊቱም ቆመው ራሳቸውን አዘነበሉ፣ ለአዳምም ሰገዱ። አዳም ለሁሉም በየስሙ ሰየመው። ፍጥረት ሁሉም ለአዳም ይታዘዝና ቃሉንም ይጠብቅ ነበር። በዚህ ጊዜ መላእክት የእግዚአብሔር ቃል አዳም ሆይ እንሆ ንጉስ፣ ካህን፣ ነብይ፣ መስፍን፣ ለፍጥረት ሁሉ ገዢ ስላንተ በፈጠርኩት ሁሉ እንድትሆን አደረጉ። ፍጥረት ሁሉ አንተን ይስሙ፣ ለቃልህም ይታዘዙ፣ ከእጅ በታችም ይሁኑ። ይህንንም ሁሉ ላንተ ብቻ ሰጠው፣ የፈለግከውን ታደርግ ዘንድ ይህን ስልጣን ሰጠው ሲል ሰሙ። መላእክት ይህን የልዑል እግዚአብሔርን ቃል በሰሙ ጊዜ ትልቁ የአዳም ግርማ በፊታቸው ላይ እጅግ በዛ። ሰይጣን ለአዳም ከእግዚአብሔር የተሰጠውን ሀብተ ጸጋ ባየ ጊዜ ከዚች ሰዓት ጀምሮ ቅንዓት አደረበት፣ በአዳም ላይም ቀናበት። እሱንም አስቶ ከእግዚአብሔር የሚያርቅበትን የእሱም ታዛዥ የሚያደርግበትን ተንኮል በማሰብ ከጸጋ እግዚአብሔር አዳምን ለማውጣት ተነሳ። በዚህ ጊዜ እግዚአብሔር በሰይጣን ላይ የነበረውን የምስጋና ልብስና የግርማ ልዕልና አስወገደ። ሰይጣን ብሎም ሰየመው፣ በእግዚአብሔር ላይ ታብዮአልና በእግዚአብሔር መንገድም አልሄደምና ለራሱም ክብር ወዷልና። አዳም በጎልጎታ ላይ ሳለ ፍጥረት ሁሉ ወደ እሱ ተሰበሰቡ። የተሰበሰቡበት ምክንያት ከአዳም ጋር የሚናገረውን የእግዚአብሔርን ቃል ለመስማት ነው። ወዲያውም የብርሃን ደመና ወጥቶ አዳምን ተሸከመው፣ ወደ ገነትም ወሰደው። የመላእክት ሰራዊት በዚህ ጊዜ ከአዳም ፊት ለፊት ከምስጋና ጋር
ከማህሌት ጋርና ከዝማሪ ጋር በጥዑም ዜማ እግዚአብሔርን እያመሰገኑ ይጓዙ ነበር። ኪሩቤል ባንድ በኩል ሲባርኩ ሱራፌል ይቀድሱ ነበር። አዳም ወደ ገነት አርብ በ3 ሰዓት ገባ።